ጤና ይስጥልኝ ተመልካቾቼ፣ ዛሬ ይዤላችሁ የቀረብኩት ለልጆችና ለአዋቂም የሚሆን ምርጥና ለመስራትም በጣም ቀላል የሆነ የሳንዱች አሰራር ነው። እንደምትወዱት እርግጠኛ ነኝ። አሁን ወደ አሰራሩ እንሄዳለን። ሳንዱቹን ለመስራት ሁለት እንቁላል ነው የተጠቀምኩት። እንቁላሉን መትቻ አዘጋጃለሁ። መጥበሻው እንዳይዝብኝ ዘይት አድርጌበታለሁ። መትቻ አዘጋጃውትን እንቁላል አደርግና በቂ ነው ምለውን ጨውና ቁንዶ በርበሬ አደርጋለሁ። ከዛም ዳቦቹን እንቁላሉ ላይ ያደረኩና ያገላበጥኩ ለማጠፍ እንዲመቸኝ አድርጌ አስቀምጣቸዋለሁ። እንቁላሉን መጥበሻው ላይ ካደረኩ በኋላ እሳቱን ቀንስ አድርጌ ነው ያበሰልኩት። እንቁላሉ ከላዩ ላይ ልክ እንደዚህ መብሰል ሲጀምር ተጠንቅቀን እንገለብጠዋለን። አንዳንዴ እንቁላሉ ከዳቦ ሊለይብን ስለሚችል ተጠንቅቀን እንገለብጠዋለን። ከላዩ ላይ ቺዝ አደርጋለሁ። ቺዙን ካልፈለጋችሁ አለማስገባትም ይቻላል። ወይም በቺዙ ፋንታ ለቁርስ የሚሆኑ ነገሮችን ማስገባት እንችላለን። አሁን ደግሞ እሳቱን ጨምር አድርገን ዳቦን ያገላበጥን ቶስት እናደርጋለን። ሁለተኛውንም ሳንዱች ተመሳሳይ አድርጌ ሰርቼ አቮካዶና ትልንሹን የቆስጣ ቅጠል አድርጌ ነው የሰራሁት። ይሄን ይመስላል ምርጥ የሳንዱች አሰራር። እንደወደዳችሁ እርግጠኛ ነኝ። አስተያየት ጥያቄ ካላችሁ እቀበላለሁ። አመሰግናለሁ። ደህና ሁኑ።